ወዳሃለሁ። የማያ ፕሮዳክሽን አዲሱን ቢሮ ለማስመረቅ ስቱዲዮውንና እዩልን ከኛ ጋር የተጓዛችሁትን ጉዞ ደግሞ አብረን እናክብረው ብለን ጥሪያችንን አክብራችሁ በጠራናችሁ መሰረት ስለተገኛችሁ ሁላችሁንም እናመሰግናለን። እንዴት አመሻችሁ? ያሉንን ወጎች፣ ባህሎች፣ ታሪኮች ከግለሰብ ጀምሮ ሀገራዊ የሆኑትን በአይናችን እንድናይ ታሪኩን እንድንገባበት እንድናየው ፈልጋ ነው ማያ ያለችው። እናም ደግሞ አይታችኋል የሰራችኋቸው ስራዎችን። ማያ ፕሮዳክሽን ፊልሞች ላይ ማስታወቂያዎች ላይ እንዲሁም ደግሞ ራሷ ኤሚ የተሳተፈችባቸው ኤክስፒሪየንሻል ሾውስ ወይንም ኖራ አሳይታን አውርታልን አይደለም ኖራ ሆና የሰራቻቸው ፕሮዲውስ አድርገዋል። እስከዛሬ ድረስ አንድ ነገር ለነግራችሁም ወደው እዚህ አዲስ ስቱዲዮ ውስጥ እንደምታዩት ይሄ ቦታ ይቀያየራል። ስለዚህ የተለያዩ ሾዎች ይሰሩበታል። ከጀርባችሁ የምታዩት ዛሬ ነጭ ነው፣ ግን ክሮም ወይንም አረንጓዴ ወይንም ሰማያዊ ስክሪን ይደረግበትና የተለያዩ ቪዥዋል ኢፌክትን ተጠቅመው የሚሰሩአቸው ፕሮዳክሽኖች የሚሰራበት ቦታ ነው። instead of the art የሆነ editing system አለ። በጣም ብዙ የቀረጻ መሳሪያዎች አሉ። ስለዚህ anything that you visualize now there is no problem, everybody else is going to share what you visualized because there is my production. ክብራትና ክብራን እንግዶቼ እኔ ብላችሁ ከሰማችሁኝ በጣም ብዙ ነገር ላለው ስለ ኤሚ እስቲ እባካችሁ አምለሰት ሙጨን ኤሚን እዚህ በደንብ አርጋችሁ ሞቅ አርጋችሁ ጋብዙልኝና እንኳን ደና መጣችሁ ትበላችሁ። እንዴት አመሻችሁ? ክብራንና ክብራት ጥሪ የተደረገላችሁ እንግዶች፣ ጓደኞቼ፣ ወዳጆቼ እንዴት አመሻችሁ? ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። ከምስጋና ለመጀመረው ያው ምስጋና ሁልጊዜ ለህይወታችን አስፈላጊና መሰረታዊ ነገር ነው ብዬ ስለማስብ ስናመሰግን ይጨመርልናል። ሶ እንዲህ እንድንገናኝ በሰላም ለፈቀደልን ለሉሉ እግዚአብሔር ክብር ምስጋና ይሁን ላልሁኝ በቅድሚያ እዚህ ለመኖሬ ለመፈጠሬ ምክንያት የሆኑኝ ቤተሰቦቼን አመሰግናለሁ። በብዙ መንገድ ድጋፍ ለሚያደርግልኝ ባለቤቴና ልጆቼ ቴንክ ዩ። እንዲሁም የማያ ሚዲያ ቲሞችና አጋር ስፖንሰሮቻችን ይህ ነገር እውን እንዲሆን ላደረጋችሁት በሙሉ ቴንክ ዩ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ። እንግዲህ ዋናው ዛሬ የተገናኘበት ምክንያት ማያ ሚዲያ ከዚህ በፊት ነበረ፣ ነገም ይኖራል፣ ወደፊትም በደንብ እንዲኖር እናረጋዋለን። ከናንተ ጋር 15 አመት በላይ ሆኖታል። ዛሬ የተገናኘንበት ዋናው አላማ ማያ ፊልም ፕሮዳክሽን 15 አመት
ለፍቷል አንድ ቀን የሚመጣ ነገር አለመሆኑን መናገር ፈልጋለሁ እንግዲህ ማያ ፊልም ፕሮዳክሽን ትናንት ነበረ ዛሬም አለ ለማለት ነው በትንሹ እንግዲህ ከዛሬ 5 7 አመት በኋላ ደግሞ እንደ ዩኒቨርሳል ፓራማውንት አይነት ስቱዲዮ ገንብተን ቃል ገባላችኋለሁ እዛ ነው እንገናኘው ቪዥን ሲኖረን መራመድ እንችላለን አው አላማ ያለው ሰው ብዙ ሩቅ መሄድ ይችላል ይሄንን ነው ማቀው እንግዲህ በህይወቴ የተማርኩትም ይሄንን ነው ይሄን ሁሉ እንዳቅ ያደረጉኝ ቤተሰቦቼን ባለቤቴን ልጆቼን ጓደኞቼን ወዳቸዋለሁ ስለመጣቸው አመሰግናለሁ ኢትዮጵያዊ ፊልሞችን ፕሮዳክሽኖችን ያዘ ነው የተለያየ አይነት የክፍያ ዘዴዎች አሉት ዋን ታይም ፔመንት አንድ ጊዜ በሚከፈል በየጊዜው በሰብስክሪፕሽን በሚከፈል ያደረጋችሁ ኢትዮጵያዊ ፊልሞችን ማየት ብቻ አይደለም የኢትዮጵያ ፕሮዳክሽኖችንም እንዲቀጥሉ ማድረግ ትችላላችሁ ምክንያቱም እንደዚህ የከፈልን ስንሄድ ያ ማለት የሰሩት ሰዎች ተጠቃሚ ይሆናሉ ማለት ነው ስለዚህ በትክክለኛው ቻናል እነሱም እንዲጠቀሙ እኛም ምንሰራውን ስራ በደንብ ሰፖርት ያደረገን ምን ወደውን ኢንዱስትሪ ሰፖርት ያደረገን እንድናገለግ እንድንመለከት እንድንዝናና ነው ኤሚ የመጀመሪያ ፊልሟን ስለ ፍቅርን ሰራች ብዙ ጊዜ ብዙዎቻችን እናቃለን የሆነ ነገር ስንሰራ የልብ ልብ ይሰማናል ከዛ በኋላ እንዴ አንዴ ተሳክቶልኛል አንዴ ሰርቻለሁኝ ስለዚህ ዝም ብዬ ከዚህ በኋላ ልስራው ብሎ መቀጠል በጣም ቀላል ነበር you know what Amy did she always wanted to go to the New York film school ስለዚህ በደንብ ፒኳ ላይ በዛ ጊዜ ፒክ ላይ ከደረሰች በኋላ she went back to school ተመልሳ ትምርት ቤት ገብታ ተምራ ዳይሬክቲንግ ፕሮዳክሽን ሁሉ ተምራ ኒውዮርክ መጣች ምስክር ነኝ ምክንያቱም ኒውዮርክ ላይ ቁርስ አብረን በልተናል እማስታውሰው we met at 7 a.m. ትምርት ቤት ከመሄዷ በፊት and she has all the papers እና she was showing me ዛሬ ስለ ዳይሬክቲንግ ነው ምማረው እና ዳይሬክቲንግ ላይ መኖር ያለባቸው ነገሮችና ቁርስ እየበላን she was telling me what she was going through and what she was doing so it was no wonder when she came back she managed to create a platform that tells stories በባህላችን የሆነ ነገር ሲከበር ኬክ ይቆረሳል ሻምፓኝ ይከፈታል ይባላል ይጨበጨባል ኤሚዬ እስቲ ነይ በመጨረሻ ባሌ ወዳለሁ